በየቀኑ 172 TRX 172 TRX ድጋሚ 164 149 TRX 124 TRX በየቀኑ ማግኘት ትፈልጋላችሁ ከሆነ ትክክለኛ ቪዲዮ ላይ ናቸው ያላችሁት። ዛሬ የማሳያችሁ እንዴት በየቀኑ እነዚህን አማውንት ኦፍ TRX ማግኘት እንደምትችሉ በነፃ ማለት ነው፣ ምንም ሳንሰራ በየቀኑ ፓሲቭ የሆነ ኢንካም TRXን እንዴት ማግኘት እንደምትችል ነው ማሳያችሁ። መጀመሪያ ሬጂስተር ስናደርግ ሳይን አፕ ስናደርግ ያለው ፕሮሰስ አሳያችኋለሁ። ሁለተኛ ላይ ደግሞ እንዴት እነዚህ ፓሲቭሊ ማግኘት እንደምትችል አሳያችኋለሁ። ሶስተኛ ላይ ደግሞ ያንን የሰራውን ነገር ዊዝድሮዋል ስናደርግን ላይቭ ዊዝድሮዋል ስንሰራም አብረን አሳያችኋለሁ። እነዚህ ሁሉም ሶስት ስቴፖችን አብረን እናያለን። ከናንተ የምጠብቁ ይሄን አሰራር በስነ ስርዓት እስከ መጨረሻው ድረስ እንድሰሩት ማሳያችሁ ሁሉም ስቴፖችን በስነ ስርዓት ተከታተሉኝ እስከ መጨረሻው ድረስ ማለት ነው። ከዛ እናንተ እንደፈለጋችሁት ፓሲቭሊ ኢንካም ታገኙበታላችሁ። ስለዚህ እኔ ተመልሼ እመጣለሁ። እናንተ የትም እንዳትሄዱ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን ላይ ከቨር የሚያደርገው አንድ 2-3 ዌብሳይት ላይ እንገባለን። እዛ ውስጥ ገብተን TRX እንዴት በነፃ ማግኘት እንደምችል ነው ማሳያችሁ፣ እንዳሳየኋችሁ ቅድም ላይ ማለት ነው። ስለዚህ ወደዛ ከመሄዳችሁ በፊት ለቻናሉ አዲስ ከሆናችሁ ማግኘት ይባላል። የተለያዩ ኦንላይን ስራዎችን በመስራት ገንዘብ የምታገኙበት ብዙ የኦንላይን ስራዎች እዚህ ቻናል ላይ ገብታችሁ ማግኘት ትችላላችሁ። አዲስ ከሆናችሁ ግን ሰብስክራይብ የምትለው በተን ክሊክ እያደረጋችሁ ሰብስክራይብ አድርጉ። ከዛ በኋላ ኖቲፊኬሽን ቤሉን ክሊክ አድርጋችሁ ሁሉ ጊዜ ቪዲዮ አፕሎድ አድርጉ ኖቲፊኬሽን ልክላችሁ ማለት ነው። ነባር ከሆናችሁ ደግሞ ቪዲዮ ላይክ በማድረግ መጀመር እንችላለን። ቀጥታ ወደ ዌብሳይት ልውሰዳችሁ። ዌብሳይቱ ይሄ ነው፣ trx.blue የሚባል ዌብሳይት አለ። እንደተለመደው ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄ ዌብሳይት ላይ ስንገባ ምንድነው ስልካችን እና ደግሞ ሎጊን ፓስወርዳችን ምናምን ነገሮች ይጠይቁናል። እዚህ ጋር ሳይን አፕ የሚለው ነገር መጀመሪያ እንገባለን። ሞባይል ፎን ናምበር፣ ሎጊን ፓስወርድ፣ ሴኩሪቲ ፓስወርድ፣ ኢንቫይቴሽን ኮድ የሚለው እኔ ማስቀምጥላችሁ ሊንክ ላይ ስትገቡ ቀጥታ የሆነ ቁጥር አለ እሱ ይመጣል። በዛ መግባት ትችላላችሁ። አዘርዋይስ ደግሞ ኢንቫይቴሽን ኮድዋን ለብቻን ኮፒ አድርጋችሁ ማስገባት ትችላላችሁ። ስለዚህ ምክንያቱም ፍሪ የሆነ 800 TRX ስለምታገኙበት ማለት ነው። አታችሁ አድርጉ የሚሏችሁ ይሄንን ጄነሬት የሚያደርገው አውቶማቲካሊ ኮዶችን ታስገቡና ሳይን አፕ ታደርጋላችሁ። ስለዚህ እኔ ሳይን ኢን ላድርግ። ሳይን ኢን እንዳደረኩ ውስጥ ላይ እገባለሁ። እነዚህ ሌተስት የሆኑ አናውንስመንቶች ይኖራሉ፣ ማለትም ህጎች ናቸው እነዚህ የተለያዩ። ይሄን ያክል ፐርሰንት ታገኛላችሁ፣ ይሄን ያክል ዊዝድሮዋል ፐር ዴይሊ የሚኖሩት ነገሮች አሉ። ከዚህ በፊት እነዚህ አይነት ነገሮች አሳይቻችኋለሁ። ይሄ ደግሞ ሌላ አይነት ዌብሳይት ነው። ጀስት እንደገባችሁ 800 TRX ነው የሚሰጣችሁ። እኔ ተወሰነ ጊዜያቶችን ቆይቼ ስለነበረ ሜቢ 3 ሳምንት ምናምን አካባቢ ሬጂስተር ካረኩ ማንም ሰውም ሪፈር አድርጌ አላቅም። ጀስት ኤቭሪዴይ ኮሌክት በማድረገው ነው 3817 TRX የደረሰልኝ አሁን። ስለዚህ ምንድነው የምናደርገው? እዚህ ዌብሳይት ላይ ከገባን ለእናንተ 800 TRX ወዲያው ይሰጣችኋል። ከሰጣችሁ በኋላ መጀመሪያ ልናደርግ የምንችለው ምንድነው? እዚህ ላይ አናውንስመንቶች አሉ። እዚህ ጋር በሌላ ምልክት ላይ ኖቲፊኬሽን ላይ ክሊክ እናደርግና ሌተስት አናውንስመንት ክሊክ እናደርግ። እዚህ ጋር ሚኒማም find your basic wallet from 5 TRX to 30,000 TRX and withdrawal is 3% every day። ስለዚህ 5 TRX ከ3 TRX ካላችሁ ቤዚክ አካውንት ላይ 3% ማውጣት ትችላላችሁ ነው። ስለዚህ ኦኬ ጥሩ። ስለዚህ እኛ 800 TRX ወዲያው ሰጥቶናል። እዚህ ላይ ስንመጣ ደግሞ ማይን የሚለው ላይ ፕሮፋይላችን እዚህ ጋር ማለት ስንመጣ እዚህ ጋር ሪቻርጅ ማድረግ አለብን። ኤኒ ናምበር ኦፍ TRX ሪቻርጅ ማድረግ አለብን። ለምንድን ነው? አክቲቬት ዩር አካውንት። አክቲቬት ለማድረግ ምን ማለት ነው? እዚህ ጋር ዊዝድሮዋል ለማድረግ ማለት ነው። እዚህ አካውንት ላይ ስንገባ ዊዝድሮዋል ስንጠይቅ ዊዝድሮዋል ማድረግ እንድንችል ኤኒ አማውንት ኦፍ TRX ይላችኋል። አንድ TRX ካስገባችሁ ያን TRX 3% ታስቦ ነው የሚሰጣችሁ። ኦር ደግሞ ሌትስ ሴይ 100 TRX ስታስገቡ የ100 TRX 3%ቱን አስቦ ይሰጣችኋል። 3 TRX አካባቢ ይመስለኛል ማለት ዴይሊ ማውጣት የምትችሉት። ስለዚህ ብዙ ካስገባችሁ ብዙ ማውጣት ትችላላችሁ፣ ግን አክቲቬት ለማድረግ አትሊስት አንድ TRX ያስፈልገዋል ማለት ነው። ስለዚህ እንደዚህ እናደርግና 800 TRX ከሰጣችሁ በኋላ ኤቭሪዴይ እየመጣን እዚህ ጋር ዊዝድሮዋል ላይ እኔ ኦልሬዲ ኮሌክት አድርጌያለሁ። ዊዝድሮዋል ሊሚቱ 0 ይለኛል፣ ምክንያቱም ዊዝድሮዋል ስላደረኩ ማለት በቀን አንዴ ነው የሚቻለው። ሁለት አይነት አካውንት ነው ያለው። ይሄ ቤዚክ አካውንት ነው። ፕሮሞሽን አካውንት የሚባለው ደግሞ አንሊሚትድ ነው። አሁን 0 ነው ያለኝ። ለምንድን ነው 0 የሆነው? ፕሮሞሽን አካውንት ማገኘው ሰዎችን ሪፈር ካረኩ በኋላ ማገኘው ማለት ሰዎችም ኦር ደግሞ ዲፖዚት ሲያደርጉ እነሱም ማገኘው ነገር ይኖራል ማለት ነው። ስለዚህ በእነዛ መሰረት ነው ፕሮሞሽን ኮድ የሚሰራው። ግን እዚህ ጋር ለምሳሌ 100 ቢኖራችሁ 1000 ቢኖራችሁ አንሊሚትድ ነው፣ ሁሉንም ማውጣት ትችላላችሁ። ቀላል ነው ማለት ነው። ስለዚህ ሌላ ነገር ላሳያችሁ የምፈልገው ቀጣይ እዚህ ጋር ላይ
ባላንሳችን እዚህ ጋር ይኖራል ወደ $311 አካባቢ ነው 3800 TRX እዚህ ጋር ፕሮሞሽን ላይ 0 ነው ምክንያቱም ማንም ሰው ሪፈር አላረኩም ቀጣይ እዚህ ጋር ትሬንዲንግ የሚለው ላይ ክሊክ ስናደርግ እዛ ስንገባ ኮሌክት ያደረግናቸው ሁሉንም እዚህ ጋር ያመጣሉ በየቀኑ 5% ፕሮፊት ይኖራል አሁን ለምሳሌ ይሄ ሪሲቭድ ነው ይሄ ሪሲቭድ ነው ይሄም ሪሲቭድ ነው ሪሲቭድ አድርጋቸዋለሁ በየቀኑ ማለት ነው እዚህ ጋር ቪው ኦል ብዬ ባሳያችሁ እዚህ ጋር ሊስት የተደረጉ ኤቭሪዴይ እነዚህን ኤቭሪዴይ ማለት ነው እነዚህን ኮሌክት አደርጋለሁ ነገ ኮሌክት ባደረገው ከነገ ወዲያ ኮሌክት ባደረገው ቆይቼ ኮሌክት ባደረገው ኤቭሪ ታይም አቬሌብል ናቸው ጀስት እኔ ብቻ ገብቼ ሪሲቭድ ማድረግ አለብኝ ሪሲቭድ ብዬ ክሊክ ማድረግ አለብኝ ሼር የሚለው ላይ ስንገባ እዚህ ጋር ምንድነው የቲአርኤክሳችን ይሄን ሼር ኮፒ አድርገን ሼር ስናደርግ ቀጥታ ሼር ለምናደርገው ሰው 13% ነው የሚሰጠን የዛኛው ሰውዬ ማለት ነው 13% እናገኛለን እኛ እሱ ደግሞ ሌላ ሰው ሼር ሲያደርግ 5% እናገኛለን ሶስተኛ ሰው ደግሞ ሼር ሲደረግ በሁለተኛ ሰው 2% እናገኛለን ስለ ሼሪንጉ እዚህ ላይ ሊኖር ይችላል አንዳንድ የሚያወሩትን ለምሳሌ እዚህ ጋር እዚህ ላይ እንደምታዩት 13% የሚያገኘው ሌቭል 1 ማለት ኦር ደግሞ መጀመሪያ ዳይሬክት ሪፈር ያደርግነው ሰው ማለት ሌቭል 2 የሚለው ደግሞ እሱ እንትን ሲያደርግ 5% እናገኛለን ከዛ ቀጣይ ያለው ደግሞ 2% እናገኛለን በዛ መሰረት ይሄንን መስራት እንችልበታለን ከዛ በኋላ የተወሰነ አማውንት ኮሌክት እናደርግና እዚህ ፕሮሞሽን አካውንታችን ላይ ኮሌክት ይደረጋል ማለት ነው ስለዚህ ያንን ምንም ሳይገድበን ሁሉንም ማውጣት ስለምንችል ማለት ነው ስለዚህ እዚህ ጋር መተን ዲፖዚት ለማድረግ ዲፖዚት የሚለው ላይ ክሊክ አድርጋችሁ ይሄን አድሬስ ኮፒ አድርጋችሁ ከዛ በኋላ ወዴት እንሄዳለን እናንተ ያለባችሁን ትረስት ዋሌት ሊሆን ይችላል ትሮን ሊሆን ይችላል ኦር ኮይንቤዝም ሊሆን ይችላል ኮይንቤዝ ትንሽ ሚኒመም ዊዝድሮዋል ላይ ያወጣ ይችላል ስለዚህ እዚህ ጋር እንመጣና ሴንድ የሚለው ላይ እንገባለን ኮፒ አድርገን እዚህ ጋር ፔስት አድርገን የምንፈልገው አማውንት ለምሳሌ 1 ሊሆን ይችላል ኦር 10 ሊሆን ይችላል ያንን ዊዝድሮዋል እናደርግና ወደዛኛው ዲፖዚት እናደርጋለን ዲፖዚት ካደረግን በኋላ ዲፖዚት የምናደርገው አማውንት ኦፍ TRX የሱን ያክል 3% ኤቭሪዴይ ይሰጠናል ስለዚህ ኤቭሪዴይ እኔ አሁን አንድ TRX ላይ ነው 0.03 ነው ማውጣት የምችለው በየቀኑ ያንን ኮሌክት አደርጋለሁ ኤቭሪዴይ ማለት ፕሮሞሽን አካውንታችሁ ግን አንሊሚትድ ስለሆነ ኤኒ ታይም ማውጣት ትችላላችሁ ችግር የለውም ስለዚህ አት ኤ ታይም ግን ሁለቱንም ማውጣት አትችሉም ቤዚክ አካውንት ላይ ያለውና ፕሮሞሽን አካውንት ላይ ያለው ዊዝድሮዋል ስታደርጉ ከቤዚክ አካውንት ካወጣችሁ በቃ within 24 hours አንዴ ነው የሚቻለው ለፕሮሞሽን አካውንቱም እንደዛው ነው ሁለቱንም ባንዴ ማውጣት አትችሉም በአንድ ቀን ማውጣት አይቻልም አንዱ ነው ልታወጡት የምትችሉት ስለዚህ ይሄን ከሰራን ይሄን ካልን በኋላ ሌላ እንደዚህ አሳይቻችሁ ነበር ይሄም trx.lc የሚባለው ዌብሳይት ላይ ጃይንት ማይኒንግ ሚል ይሄንም እንደዚሁ ወደ 116184 TRX አካባቢ ያለኝ ይሄንም እንደዛው ብዙ ጊዜ ዊዝድሮዋል አድርጌያለሁ ብዙ ጊዜም በየቀኑ ኮሌክት አድርጌያለሁ እንደምታዩት እዚህ ጋርም ሪሲቭ ማለት ይችላል አሁን ላይ ለራሱ 800 ምናምን TRX አካባቢ ሪሲቭ እያደረኩ ነው ሌላ ከዚህ ፊት ያየነው ዌብሳይት ደግሞ trons.ac የሚለው ዌብሳይት ሎጊን ስል እዚህ ጋርም የሚመጣልኝ አለ 192790 TRX አካባቢ እዚህ ጋር አለኝ በጣም ብዙ ነው ይሄ ታች ስትሄዱ ደግሞ እዚህ ጋር ፕሮሞሽን አካውንቴ ላይ የተወሰነ አማውንት ኦፍ TRX አለኝ ወደ 11 አካባቢ TRX ወደ ዶላር ደግሞ ሲቀየር ኦልሞስት $1 በሉት ይሄንን አሁን ዊዝድሮዋል ሳደርግ እናያለን ጀስት የምናደርገው ምንድነው እዚህ ጋር ዊዝድሮዋል የሚለው ላይ ክሊክ እናደርጋለን ኦሬዲ የትረስት ዋሌት አካውንቴ እዚህ ጋር አስቀምጫለሁ ዋሌት አድሬሴ ስለዚህ በቀን ማውጣት የምችለው 0.075 ከቤዚክ አካውንት ነው ከእኔ ከፕሮሞሽን አካውንት ነው ማውጣት የምችለው ስለዚህ አንሊሚትድ ነው ያለኝ ሁሉንም አወጣዋለሁ 11.7 እንደዚህ አካባቢ ዊዝድሮዋል አደርጋለሁ ሴኩሪቲ ፓስወርድ የሚለው አውቶማቲካሊ አስገባለሁ ከዛ በኋላ ይሄንን ዊዝድሮዋል አደርጋለሁ ማለት ነው አሁን ይሄን ዊዝድሮዋል ሳደርግ 11.7 ወደ ትረስት ዋሌት ይገባል ስለዚህ ዊዝድሮዋል ልበልና ዊዝድሮዋል ሰክሰስፉል ይለኛል ከዛ ቀጥታ ወደ ትረስት ዋሌታችን ላይ ሄደን ማየት እንችላለን አዘርዋይስ ደግሞ አንዳንዴ ኖቲፊኬሽን ከላይ ፖፕ አፕ ያደርጋል ሜሴጅ መጥቶ ማለት ነው ይሄው ገና አውርቼ ሳልጨርስ 11.7 TRX ሪሲቭድ አድርጓል ነው የሚለኝ ዊዝድሮዋል ከሆነ ዊዝድሮዋል ነው ሪሲቭድ ከሆነ ደግሞ ሪሲቭድ ይላል ስለዚህ ገብተን ደግሞ ሞር አካውንት ላይ እንግባና እዚህ ጋር ላስት ዊዝድሮዋል ላይ ነበረው 0 ምናምን ነበረ አሁን እንደምታዩት 11.7 TRX ገባ TRX ከ80 ምናምን ወደ 99 TRX አካባቢ ያለ ማለት ነው ስለዚህ ይሄ ክሊክ እናደርገው አሁን ዛሬ 6 ሰዓት ከ16 ላይ እዚህ ከላይ እንደምታዩት 6 ማለት ያው 12 ማለት ነው
18ም 12 ማለት ነው አቆጣጠሩ ስለሚላይ ነው። ኤኒዌይስ ይሄን ያክል 11.7 TRX ወደ 1.25 እዚህ ጋር ሲመጣ እንግዲህ 1.25 ሆኗል። ሜቢ ስለጨመረ ይሆናል ቫልዩ እዛ ላይ የነበረው በፊት ቫልዩ ሊሆን ይችላል። 0.95 USD ነበር የሚለው እዚህ ጋር 1.25 USD ሆኗል። ስለዚህ እንደዚህ አድርገን ኮሌክት ማድረግ እንችላለን ማለት ነው። ስለዚህ እንደዚህ አድርገን ኮሌክት እያደረግን TRXዎቹን በፕሮሞሽን አካውንት እናንተ ሼርም እያደረጋችሁ ሊሆን ይችላል፣ በየቀኑ የምታገኟቸው ሊሆን ይችላል። ኦር ደግሞ ሴቭ ምንድነው ሴቭ አልኳችሁ ኦር ደግሞ ኤቭሪዴይ ዲፖዚት አድርገን ኤቭሪዴይ ከምናገኛቸው አንፃር ሊሆን ይችላል። ኤኒዌይስ ይሄን ይመስል ነበር የዛሬ ቪዲዮ። ቶሎ ብዬ ለመግለጽ ያክል ሞክሬያለሁ። ያልገባችሁ ጥያቄ ካለ ኮሜንት፣ አስተያየት ካለ ጻፉልኝ። በጣም ቀላል የሆነ ስራ ነው ያሳያችሁ። ወዲያው አሁን ይሄን ቪዲዮ ስትጨርሱ ላይክ፣ ሼር፣ ኮሜንት አድርጋችሁ ከጨረሳችሁ በኋላ ወዲያው ወደ ስራው መጀመር ትችላላችሁ። ሊንክ ዲስክሪፕሽን ላይ ስለማስቀምጥላችሁ እንደተለመደው በዛ ገብታችሁ ስራው መጀመር ትችላላችሁ። በቀጣይ ቪዲዮ ላይ ግን ሌላ አዲስ አሰራሮችን ሌላ የተለያዩ ኮይኖችን ማግኘት የምንችልባቸውን አሳያችኋለሁ። አዘርዋይስ ፔፓል ስራዎችንም እንደዚሁ አመጣለሁ። እስከ ቀጣይ ቪዲዮ ድረስ ሰላም ሁኑልኝ። ቻው ባይ ባይ።